የግጥሜ ርዕስ ይህም አለለካ ይሰኛል። ይህም አለለካ ከዕለታት በአንድ ቀን በተቀደሰው ከእግሬ ሞገደኛው የማይታክተው አደረሰኝ ባታ ከአራተኛው ፎቅ ላይ የእድሜን ቋጠሮ ተፈቶልኝ እንዳይ ከድንቆቹ መንደር ሊቀላቅለኝ የአርባ ቀን እድሌ ድሪም ከተተኝ በፍርሃት ሰንሰለት ተሸብቦ ልቤ አልችልም በሚሉት አጥር ተከብቤ በይሉንታ ገመድ ስተበተብ ኖሬ መንፈሴ ተዳክሞ ተጣሞ ነገሬ ራሴን በውሸት እያታለልኩኝ ስንቱ ዘመን አልፎ ስንቱ ነጋብኝ አውቃለውኝ እያልኩ ራሴን ስክበው አፈረሰው ዳዊት አንደበተ ርቱዕ የማይበገረው ኦልድ ፓራዳይም ከነ ኦልድ ሀቢቱ ጠራርጎ አወጣው ከልቤ ጓዳ ውስጥ እስከነ ኮተቱ ይህም አልበቃው ዳዊት መሪያችን በአዲሱ ዓመት የደስታ ብስራትን ይዞ መጣልን በወሳኙ ሰዓት በናሴው ሽኝት በቋግሜው ቅበላ በአዲሱ ዓመት የለውጥ አዋሪያው ችቦ ለኮሰና በወርቃማ ቀለም ታሪክን ጻፈና አበራ ደመቀ በአፍሪካ ጎዳና አበራ ደመቀ በአፍሪካ ጎዳና የዘመናት ልፋት የምጡ ቋጠሮ የምጡ መቋጫ እረፍት የሌለበት ያ ሁሉ ሩጫ የዴቭ እንቁ መጽሐፍ ዓለምን አንጫጫ ጉሮ ወሸባዬ ሆ በሉ ድሪምሶች ዛሬ ልዩ ቀን ነው ለዳዊት ሰክሰስኮች የእንቅልፍ መስዋዕት የተገበረለት ከፊደላት ጋራ የተፋለመበት ንጉሱ ሰሲሉ እሳቱ ሰሲያምጽ አይኑ አሲመጣ አመሮሃ ሲያምጽ ኦልድ ፓራዳይም አንገት የደፋበት ኦልድ ፓራዳይም አንገት የደፋበት ትግስትና ጽናት የተሳሰሩበት እምነት ጥንካሬ ጎልቶ የታየበት ፍራትን በቡጢ ስንፍናን በጡጫ የዘመናት ልፋት የምጡ መቋጫ አይቻልም መንፈስ የተሸነፈበት ምክንያትና ውጤት ቦታ ያገኙበት ስኬት የስኬት ትሩፋት በውስጡ ቀምሮ በአደይ አበባ ምንጣፍ ተሞሽሮ በአደይ አበባ ምንጣፍ ተሞሽሮ በአደይ አበባ ምንጣፍ ተሞሽሮ መጽሐፈ ትንሣኤ ዛሬ ተመረቀ ሚሊዮን ትውልዱን ብራን ተነጠቀ ወገኖቼ ሆይ መጽሐፉን እናብብ እውን ሆኖ እንድናይ ዕልማችን እንዲያብብ ይድረስ ምስጋናዬ በድሪምሶች ስም ዘመኔ ይባረክ ይስጥ ጤና ሰላም አመሰግናለሁ።